مزمور 33 قطر 18 የመግቢያ ጥቅሳችን ነው እንደዚህ ይላል እነሆ የእግዚአብሔር አይኖች ወደሚፈሩት ናቸው በምህረቱ ወደሚታመኑ በጣም የሚገርም እግዚአብሔር ቃል ነው የእግዚአብሔር አይኖች ወደ አንድ ቦታ እንደተመለከቱ ያሳያል ወደሚፈሩት ቀጥሎ ምን ይላል በምህረቱ ወደሚታመኑ የሚገርም ነው እግዚአብሔር በምህረቱ በሚታመኑት ላይ አይኖችን ያሳርፋል የእግዚአብሔር አይኖች የት ናቸው ብትሉኝ በምህረቱ ላይ በሚደገፉ በምህረቱ በሚታመኑ ላይ የእግዚአብሔር ሙሉ ፎከስ የእግዚአብሔር እይታ የእግዚአብሔር አይን በዛ አካል በዛ ግለሰብ በዛ ህብረት ላይ ያረፈ ነው እዚህ እግዚአብሔር ሁሌ አይኑ ያለው በምህረቱ በሚታመኑ ላይ ነው እዚህ ምህረቱ ትልቅ ነገር አለው ማለት ነው እኔ ይሄ ጥቅስ የሚገርመኝ ምንድነው ስለ ምህረት ያለውን ነገር በመረዳት ውስጥ ስትገቡ እንዴት እግዚአብሔር አይኖቹ እንደዚህ ሊያርግ ይችላል ያስብላችኋል ምህረት ማለት ምን ማለት ነው ምህረት ማለት የማይገባንን ነገር ማግኘት ማለት ነው ምህረት ማለት የማይገባንን ነገር መቀበል ወይም እንድንቀበል የሚያስችል መንገድ ማለት ነው ስለዚህ እግዚአብሔር ከሱ ዘንድ የማይገባቸውን ነገር ለመቀበል በተዘጋጁ ላይ አይኖቹ አለች ወላች መሆን ያለበት ነገር አለ ለምሳሌ እግዚአብሔር የሚፈራ ማለት እግዚአብሔርን ፈርቶ በእግዚአብሔር ስርዓት የሚኖር ነው በእግዚአብሔር ምህረት የሚደገፍ ማለት ግን ምን ማለት ነው ከእግዚአብሔር ዘንድ ለመቀበል የራሱን ነገር የማይቆጥር አሜን የማይገባው ነገር ለመቀበል የተዘጋጀ በመሰረቱ እኮ ከእግዚአብሔር ዘንድ የሚቀበልን ነገር የሚገኝ ነገር ለመቀበል መዘጋጀት አለብን ወይም ደግሞ ራሳችን ለዛ ብቁ ማድረግ አለብን ምህረት ግን የማይገባህን ነገር ለመቀበል ራስህን ማዘጋጀት በዛም ነገር ላይ መደገፍ ማለት ነው እዚህ እግዚአብሔር ከሱ ዘንድ የማይገባቸው ነገር ለመቀበል በተደገፉት ላይ አይኖቹ አለች ይሄ ነው የሚገርመኝ እኔ እግዚአብሔር በጻድቃኑ ላይ አይኖቹን ያርጓል ቢል ምን ይገርማል እግዚአብሔር በቅዱሳኑ ላይ ለምሳሌ በቅድስና በሚሄዱ ላይ እግዚአብሔር አይኖቹን አድርጓል ቢል እንኳን አይገርመኝም ለምን ቅድስና ማለት ምን ማለት ነው የእግዚአብሔር መርህና ስርዓት በመከተል የሚኖር ህይወት ማለት ነው ቅድስና ማለት የእግዚአብሔርን ቃል የሚያደርግ ማለት ነው ምህረት ግን ያደረከው ሌላ የተከፈለ ሌላ ነው ምህረት ፈጽሞ በምንም አይነት መስፈርት የማይገባህን ነገር መቀበል ማለት ነው እዚህ እግዚአብሔር አይኖቹ በማን ላይ ነው ብትሉኝ በሱ ምህረት ላይ በሚደገፉ ላይ አይኖቹ ጸንተው ይኖራሉ እዚህ በአምላክ ፊት ሲቆሙ የሚገባኝን ስጠኝ የሚሉ ሳይሆን በማይገባኝ መልኩ ነው የሚቀርበው የሚሉ መጀመሪያም ሲቀርቡ እንደማይገባቸው አውቀው ግን እግዚአብሔር ስለማራቸው እንደሚቀርቡ የሚያውቁ ከቀረቡም በኋላ ደግሞ የሚመጥናቸውን ሳይሆን ይመጥናቸዋል ብሎ የሚሰጣቸው ነገር ለመቀበል የተዘጋጁ እንደ ምህረቱ መጠን የሚለቀው ነገር ለመቀበል የተዘጋጁ ላይ እግዚአብሔር አይኑን አሳርፏል እኔ እርግጠኛ ዛሬ ይህን በመማርና በማወቅ የእግዚአብሔር አይን ማረፊያ እንሆናለን እኔ ግን በሉ እስቲ በእግዚአብሔር ምህረት እታመናለሁ ስለዚህ በእግዚአብሔር ምህረት በሚታመን ላይ የመለኮት አይኖች አርፈዋል በጣም የሚገርም እውነት ነው ክብር ለኢየሱስ ክርስቶስ ይሁን ክብር ለኢየሱስ ክርስቶስ ይሁን ስለ ምህረት ስናስብ ምህረት ለሚማረው ሰው እንጂ ለሚሰማው አይመችም ምህረት ለሚማረው አካል እንጂ ስለተማረው አካል ስለሚሰማው ግለሰብ አይመችም አንድ ምሳሌ ልንገራችሁ ቅድም ዝርዝር በሆነ ነገር የተናገርኩ አሁን ዝርዝር በሆነ ነገር አይደለም አንድ ሰው በጣም ከባድ የሆነ ወንጀል ይሰራል በጣም ከባድ የሆነ ወንጀል እስከ ሞት ማጥፋት ድረስ ሊሆን ይችላል ስለዚህ ደሞ ሰው ሞት የሰው ነፍስ ሲያጠፋ በተለያየ መንገድ ነው የሚያጠፋው በተለይ አስልቶ አቅዶ የሚያጠፋ ሰው የወንጀል ቅጣቱ ከፍ ያለ ነው የሚሄደው እስከ ሞት ቅጣት ድረስ እስከ እድሜ ልክ ያደርሳል ስለዚህ አንድ ሰው ለምሳሌ የሞት ቅጣት የሚያስደርግ ትልቅ ወንጀል ወይ በደል ሰራ ተያዘ ያዘ እስር ቤት ገባ በዚህ ዙሪያ ላይ የሟች ቤተሰብም ወዳጅ ዘመድ በሙሉ የሚጠብቀው ነገር አለ በጣም በአሰቃቂ ሁኔታ ይህን ሰው እንደገደለ ስለሚያውቅ ይሄ ወንጀለኛ በሞት ይቀጣልን የሚል ፍርድ ነው የሚጠብቀው በዚህ መካከል እንደዚህ አይነት ፍርድ በሚጠብቅበት መካከል
فردين يمك أير مبتيال لو أكال بني أقر لي تقلعي منيستير وي بريزدانت مسالي يماتون عند زي لالو لزي سو لزي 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 يعني سو من مهرات من بلنال عدر جنال من مالتنو سو يو باتفو بدل باتفو ونجل مموسي قبو مهرات مارك يميشل مهرات يمارك أكام يعني لو أكال جنمتو بدلو هينو بدلو ميسكفلو هينو إن الناوك على بمي بالبطونة تالي يمت أنا من دي على رجع إندنا أساسي للكمال مهرات لمي ماروس ودسسين مهرات لمي سماس وغني أمان لازينو بس أفرانش بمن دراش بمن سمو تشاش مكاكا لجابير مارن سنة سأولو قود يالو سنة تاية من مارن نبرن الجابير جن مهرات عن الرجال لازي يجابير مهرات مهرات اللي تكبلا سو دسسين كتكبلا سو وجن وين كتكبلا أكال لالا سو جن قراء قبا مهرات يالتقبان النقر يمكبل عقمنو ليلا قدم عندما السالي ستنا برسل عند قلة سب سنو ماهو نالترام قلن نقراتشو يمرا ليلا ودو متلقو قلباتو نزعو التامل لكا كبتشاد اللم نزعو التامل لكا قال لهم مهرات يالتقبان النقر مكبل سلهون يمي قبا يموت دونو سالة كسر بيت من لكا كبتشاد كسر بيت واتا يفبوليس عزاجار قوسي شو مو مالد شو ماتن مكبل مالد كون ممار مالت نزع موتات وچا سايون نزع موتات وچا سايون نزع كوت ابو علي لانت بماي قبا بوتا لي صفر لي نگر لي ست كمت بزا لي ست شو بزا يمو ست قلت امارتنو انه يقن بجابي هر مرات الدقا فالو اسي چون انه باملاكي مرات الدقا فالو كبر لي يسوسي هون ارا كبر لي يسوسي هون لسي سلام رس الناسم يالتقبان النقر يمني قبل بات منقد اندامونو متن ليلاو دمو مهرات راسو يك جابير نيچرنو يك جابير بحرينو يك جابير ماننتنو اوصلا جابير مرس الناسر يك جابير مهاريس لهون نمي مرو يك جابير كمهراتو جي ليلا هيبت يلو يك جابير يماننتو مسارت يماننتو كبر يماننتو مسارا مسارا وراسو بك جابير استيال ماننت مهرات يبالن እግዚአብሔር ከሙሴ ጋር ሲዋራ ወሙሴ ጋር እግዚአብሔር ግለጠልኝ ራስን አሳየኝ ስለው እንደዚህ አለ እገለጥልሃለሁ በሰንጠቀለቱ ስገባልና እግዚአብሔር ማለፍ ጀመረ ዘጸአት 34 ላይ ነው ቁጥር 5 ላይ እግዚአብሔርም በደመና ውስጥ ወረደ ይላል በዚያም ከርሱ ጋር ቆመ የእግዚአብሔርንም ስም አወጀ እያንዳንዱ የእግዚአብሔር ስም የእግዚአብሔር ማንነት ነው እዚህ የእግዚአብሔርን ስም አወጅ ይላል የእግዚአብሔር ስም የእግዚአብሔር ባህሪ ነው እያንዳንዱ መለኮታዊ ስሞች የመለኮትን ባህሪ መገለጫዎች ናቸው ወይ ደግሞ የመለኮትን ስራ መግለጫ መንገዶች ናቸው ለምሳሌ ያህዌ ሻሎም ስል ምን ይያልኩ ነው እግዚአብሔር ሰላም ነው ይያልኩ ነው ይሄ የመለኮት ባህሪ መገለጫ ወይም የመለኮት ስራ ለምሳሌ እግዚአብሔር ፈዋሽ ስል የእግዚአብሔር ስራ መገለጫ ነው እግዚአብሔር ይፈውሳል ማለት ነው እኔ ፈዋሽ አምላክ ነኝ ስለዚህ የሰማችሁ ነው ለዚህ እግዚአብሔርን ስም አወጀ ራሱ እግዚአብሔር ስሙን አወጀ እንደዚህ የሚል እግዚአብሔርን በፊቱ አልፎ እንደዚህ የሚል ስም አወጀ እግዚአብሔር የመጀመሪያ ስሙ ማህሪ ሚገርም ነው ከዛ እግዚአብሔር ሞገስ ያለው ታጋሽ ይላል ባለብዙ ቸርነትና እውነት እኔ አንደግ ልንገራችሁ እነዚህ ስሞች በሙሉ ይወጡት እግዚአብሔር ማህሪ ከሚለው ነው እንደዛ ነው የሚለው እግዚአብሔርና እግዚአብሔር ማሪ ሞገስ ያለው ታጋሽ ባለብዙ ቸርነት እውነት ስለዚህ እግዚአብሔር ማለት ማለት ነው የእግዚአብሔር ሞገስ ማለት ነው የእግዚአብሔር ታጋሽነት ማለት ነው የእግዚአብሔር ባለብዙ ቸርነት ማለት ነው እግዚአብሔር ምረስና ስለዚህ እግዚአብሔር ራሱ ባህሪው ምንድነው ማህሪ ነው ስለዚህ እግዚአብሔር በራሱ ባህሪ ላይ የሚደገፉት ይወዳል በእነሱ ላይ አይኖችን ያሳርፋል እግዚአብሔር ማህሪ ነው አሜን አሜን لذي نو مزمورنا سفلين 63 قطر 3 لاي مزمور 63 قطر 3 لاي مهراته كايوات الشال لنا لذي نيجي عبير بحري سلهونا مهراته كايوات الشال إذن منور كم يبالو نگر مهراته يبالتا كمنور كمدقنيت يبالتا نگر يجي عبير مهراته نو مهراته كم نشال كايوات الشال إن سلاوك نو ساقوك إرمياس لاي سيدنا قر ساقوك إرمياس مرافسوس قطر يولت لك يالتفانو كم ريته تنسان لمن يهوت موجه مهرته نو مهرته كهوت يبلطال يسوع كرستوس جيتا نو اغزابير املاك ماهري نو يا مهرته مغلچا نو لمن سيبال مهرته عالكمنا
يمالك مهرت عالو كوشت مهرت يفسال من النتو يهمرت مجلت عالو يسوس جيتانو اكجابر تغلت اتالن اكجابر مرت تغلت ايالنو اكجابر سرى تالن اكجابر مرت سرى ايالنو لذي اكجابر مرت وعالك باتم يمالك مهرت ان يتشكمنو اكجابر علف اتالن اكجابر مهرت علف ايالنو يسوس كرسوس جيتانو قال تفانو كمرت يتنسانو لم سيبال رهرائي لو على مارنو ورجنو قل مهرتهم عالك منال يال تفانو كمالك ومهرت يتنسان يمالك مرات من مالتنا زوتر يميجج زوتر يميفس زوتر بالكربوت يتكمت أمارتنا يكجابير مرة زاري مالدات بيسنو آلكم يفسان يكتلان بمسارو كجابير سنديون نگر منشوز ملكوتا يسلونا يدركم منم نگر سماي كتتكلا يدركم منم نگر جابير قاتا تتكلا يدركم مدير الله يالا نگر يولدال يفترال كزا يا رجال يبسبسال يدركال يموتال يتفال የምህረት ምንጭ ግን ራሱ እግዚአብሔር ነው የማልቅ ምህረት እግዚአብሔር ዘንድ አለ ምህረቱ አያልቅም አረ ምህረቱ አያልቅም ስለዚህ አስተውሉ ብዙ ጊዜ ምህረትን መናያይዘው ከኃጢአት ጋር ብቻ ነው እግዚአብሔር ለኃጢአት ኑዛዜ የሚሰጠው ምህረት አይደለም እግዚአብሔር ለኃጢአት ኑዛዜ የሚሰጠው ይቅርታ ነው ለምሳሌ እግዚአብሔር ማህሪ ነው ካለን እግዚአብሔር ምህረት የተሞላ ነው ካለን በእግዚአብሔር ዓለም ውስጥ ቆስ እንደባ ኃጢአት የሚባል ነገር የለም ኃጢአት የሌለበት ፍጹም ህይወት ነው ያለው እግዚአብሔር ግን በዙፋኑ ላይም ሲቀመጥ የምህረት መቀመጫ ነው ፍጥረትን የሚያስተዳድረው በምህረት ስርዓት ነው እሱ ራሱ የምህረት አምላክ ነው ሰምታችሁኛል ምህረት የእግዚአብሔር ስራ የእግዚአብሔር ባህሪ የእግዚአብሔር ታምር መገለጫ ነው እግዚአብሔር ለኃጢአት ኑዛዜ የሚሰጠው ነገር ይቅርታ ይባላል لا هاتي أتمنى زاز يمسكون الجزائر forgiveness يبالان forgiveness and mercy is different مهرتنا يكرتها بتأمل لا يناج يقدها مهرت الناس ولكن هاتي أصل على بشار الله يجزابير يسرع تأمر يجزابير يكند مجلد كسر لجأ مهرت أصل لجأ لازم سو مهرتنا مياي يسوب زوج زي قدمنا جيشه ونتنو ምህረት በደል ባለበት ሁኔታ ውስጥ ራሱ በደል ሳይቆጠርልም እግዚአብሔር ላንተ የማይመጥነው ነገር ሲያደርግልህ እንደሆነ የታወቀ ነው ግን የግድ ምህረት ከኃጢአት ጋር መያያዝ የለበትም ምህረት ከእግዚአብሔር የቅንድ መገለጥ ጋር ከእግዚአብሔር ቸርነት ጋር ከእግዚአብሔር በጎነት ጋር ከእግዚአብሔር ማዳን ጋር የተያዘ ነው መዝሙር 136 ጋር እንሄዳለን የገባችሁ እግዚአብሔር ሰዎች መዝሙር 136 ክብር ለአምላካችን ይሁን እኔ ግን በእግዚአብሔር ምህረት ታመናለሁ እኔ ግን በአምላኬ ምህረት ታመናለሁ መዝሙር 136 ከቁጥር 1 ጀምሮ ያለውን እናነባለን እግዚአብሔርን አመስግኑ ቸር ነውና ምህረቱ ለዘላለም ነውና የአማልክትን አምላክ አመስግኑ ምህረቱ ለዘላለም ነውና የጌቶችን ጌታ አመስግኑ ምህረቱ ለዘላለም ነውና እርሱ ብቻውን ታላቅ ተአምራት ያደረገ ምህረቱ ለዘላለም ነው ምህረት የእግዚአብሔር ተአምር የእግዚአብሔር ድንቅ መገለጫ መንገድ ነው የኃጢአት ይቅርታ ለኃጢአት ኑዛዜ እግዚአብሔር የሚሰጠው ይቅርታን ሲሆን ለተአምር እግዚአብሔር የሚሰጠው ምህረትን ነው ሰማያትን በብልሃት የሰራ ምህረቱ ለዘላለም ነውና የእግዚአብሔር ሥራ የእግዚአብሔር ተአምር መገለጫ ነው ምህረት ምድርን በኋላ ያጸና ምህረቱ ለሰላለም ነው አይገርም ምህረቱ ኢቭን ሰማይ ለመስራት ምህረት አስፈልጓል ምድርን በኋላ ለማጽናት ምህረት አስፈልጓል ብቻውን ታላላቅ ብርሃናትን የሰራ ምህረቱ ለሰላለም ነውና የብርሃናት መገለጥ ምክንያታቸው እግዚአብሔር ምህረት ነው ኦ ክብር ለኢየሱስ ይሁን ለፀሐይ ቀንን ያስገዛው ምህረቱ ለሰላለም ነውና የሚገርም ነገር ፀሐይ በጧት ይወጣች ሉጣ ብላ ሳይሆን ምህረቱ ስለወጣት የፀሐይ መድመቅ የፀሐይ መፈጠር አንድ ሆኖ ሳለም የፀሐይ ራሱ በየቀኑ መውጣት ማታ የፀሐይ መጥለቅ ሚስጥሩ የእግዚአብሔር ምህረት ነው ፀሐይ እኮ ከኃጢአት ጋር የተያዘች አይደለችም ፀሐይ ከምህረት ጋር የተያዘች ነው ኢየሱስ ጌታ ነው ለዚህ የእግዚአብሔር ምህረት በነገር ላይ ሁሉ መግነን አለበት አሁንም የእግዚአብሔር ምህረት በነገር ላይ ይግነንልን አስጥጮና እኔ ግን በመረቱ ታመናለሁ በሉሲ እኔ ግን በመረቱ ደገፋለሁ በሉሲ
ለዚህ ተኝቼ ነበር ጧትም ነቃለ እንዴት እግዚአብሔር ምሮኛልና ለካ እግዚአብሔር ምረት ተኝተን እንድንነቃ ያደረገን ነው ጧትን ያየነውኛ በመረስ ሲሆን ጧትም ፀሐይ ወጣችሁ በእግዚአብሔር ምረት ለፀሐይ ቀንን ያስገዛው ምረቱ ለሰላም ነውና ለጨረቃና ለከዋክብት ለሊትን ያስገዛቸው ለካ ለሊት ላይ ከዋክብቶች ለሊት ላይ ጨረቃዎች የታዩት በእግዚአብሔር ምረት ነው ይወላሽ ወቅቶች ያልተፋለሱት ቀንና ለሊት ያልተፋለሰው የእግዚአብሔር ምረት ገልጦ ስለጣኑ ገኖ ስለጣኑ በቀኖች ላይ የእግዚአብሔር ምረት በአመጣጥ ለእግዚአብሔር ምረት ከመግነኑ የተነሳ ፀሐይን በሰዓቷ ተወጣለች ጨረቃን በሌሊት በሰዓቷ ተወጣለች ለስሙ ክብር ይሁንለት ከበኩራታቸው ጋር ግብጽን የመጣ ምረቱ ለሰላለም ነው አውደም ተገለጠ በኪዳን ህዝብ መካከል ጠላቶቻቸውን አስቀድሞ የመጣው ጠላቶቻቸው እንዲንበረከኩ ያደረገው የበኩራት መመታት የሆነው ለካለ ከምረቱ የተነሳ ነው አለ እስራኤልን ከመካከላቸው ያወጣው ምረቱ ለሰላለም ነውና ዘጻት የሚባል ነገር የተፈጸመው ለካ ከምረቱ የተነሳ ነው በጸናቸች በተዘረካች ክንድ ምረቱ ለሰላለም ነውና ለዚህ ምህረት አለ ማለት የጸናች አለ የጸናክ ክንድ አለ ለዚህ አልኳችሁ ምህረት የታምራት መገለጥ እናት ነች ምህረት ቀደመ ማለት የእግዚአብሔር ታምር ቀደመ ማለት ነው ምህረት ቀደመ ማለት የእግዚአብሔር ስራ የእግዚአብሔር ክንድ የእግዚአብሔር ኃያልነት ተገለጠ ማለት ነው እኔ ግን በምህረቱ ደገፋለሁ የኤርትራን ባህር በየክፍሉ የከፈለ ምህረቱ ለሰላለም አይገርምም ለካ ሙሴ ጁን ሲዘረጋ የበትሩ ጉልበት ሳይሆን በዘረጋው በትር ውስጥ የተገለጠ ምህረት ነው ለካ ቀይ ባህር እንደከፈለ አለኩ የኤርትራን ባህር በየክፍሉ የከፈለ ክፍል ክፍላቸውን የሰጠና በደረቅ ምድር ያሻገረ እግዚአብሔር ምህረት መገለጥ ነው እዚህ ሙሴ ነብዩ ሙሴ ጅንሱ ዘረጋ የተዘረጋው ለከ እግዚአብሔር ምህረት ነው የእግዚአብሔር ምህረት ተዘረጋ ማለት የእግዚአብሔር ክንድ ተዘረጋ ማለት ነው የእግዚአብሔር ምህረት የእግዚአብሔር ተአምር መገለጫ ነው ታላላቅ ነገስታትን የመጣ ምህረቱ ለሰላለም ነውና ፈርዖንና ሰራዊቱን በኤርትራ ባህር የጣለው ምህረት ነው አለ ግብጽን በምህረት ያሻገረ ለእስራኤል ምህረትን ሲያበዛ ለግብጻውያን ግን ምህረት ስላልነበረ ነው የሰጠሙት ስላልተከፈለለም የተከፈለኮ ለሁሉም ነው እስራኤል አለፈ የኪዳን ሰው ግብጻውያን ላይ ምህረት ስላልተገለጠ ይላል ምህረት በሌለበት መሻገር የለም ባህር ወደ ቦታው ይመለሳል በመሰረቱ በባህር ላይ መሬትም የተቀመጠችው በምህረት ነው የዓለማችን ተቀላችኋል ብዙ ፐርሰንት ውሃ እንደሆነ ደረቅ መሬት በጣም ትንሽ ነው በውሃ ያልተገደር ነው ምህረት ካርታችንን ጠብቁ ህዝቡ በምድረ በዳ የመራ ምህረቱ ለሰላለም ነው ብርቶች ነገስታትን የገደለ ምህረቱ ለሰላለም ነው ኢየሱስ ይባረክ እኔ በምህረቱ ደገፋለሁ ከዚህ በኋላ ጠላቶች አይቀጥሉም አይገርም ምህረቱ የውጊያ መሳሪያ መሆኑን መች ተረዳን ሁሌ ምህረት ስናስነው በቃ ጌታው ይማረን ነው በቃ ማረኝ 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 ስንራሱ በደል ሲሰማን እንጂ ተአምር ፈልገን አይደለም እኔ ግን በምህረቱ ታመናለሁ በምህረቱ ደገፋለሁ የመረረ ምስጢር ምህረቱ ነው የመውጣቴ ምስጢር ምህረቱ ነው የመግባቴ ምስጢር ምህረቱ ነው የመቆሜ ምስጢር ምህረቱ ነው የማገልገሌ ምስጢር ምህረቱ ነው ይሄን ጻይ የማየቴ ምስጢር ምህረቱ ነው ማታ ጨረቃን ማየቴ ምስጢር ምህረቱ ነው ኢየሱስ ክርስቶስ ጌታ ነው ምድራችን ስታር በሰጠ ምህረቱ ለሰላለም ነው እኛም በመወረዳችን አስቦናልና ምህረቱ ለሰላለም ነው ከጠላታችን ጃድኖናል ምህረቱ ለሰላለም ነው ለስጋ ሁሉ ምግብን የሚሰጥ ምህረቱ የሚገርም እኮ ነው በላቆቁን የበላናው ይያሉ እኮ ነው የበላነው በምህረት ነው የለበስነው በምህረት ነው ያጌጥነው በምህረት ነው የኖርነው በምህረት ነው የቆምነው በምህረት ነው እንደዚህ አይነት ሰዎች ላይ ነው እግዚአብሔር አይኑን ያሳረፈው መኖሬ በምህረት ነው ለሚሉ እግዚአብሔር አይኖቹ በላዩ ላይ ነው ኢየሱስ ጌታ ነው በቃ ለሰራው ለምግብ እንደሚሰጥ ምህረቱ ለሰላለም ነው የሰማይና አምላክ አመስግኑ ለምን ሲባል ምህረቱ ለሰላለም ነውና የማይቀ የማይቋረጥ ምህረት አለ ማማሬ በምህረቱ ነው መልበሴ በምህረቱ ነው መስራቴ በምህረቱ ነው ማግባቴ በምህረቱ ነው መውለዴ በምህረቱ ነው መኖሬ በምህረቱ ነው መብላት መጠጣቴ በምህረቱ ነው ስራ ያለኝ መስራቤቱ ስለሰጠኝ አይደለም ምህረቱ ስለከፈተልኝ ነው ስራ የተቀናልኝ ኢየሱስ ጌታ ነው ኢኮኖሚው ስላዳላልኝ አይደለም ምህረቱ ነው ምህረቱ ነው ወጥቼ የገባሁት በምህረቱ ነው ወጥቼ የገባሁት በምህረቱ ነው ወጥቼ የገባሁት
የገባሁት በመረት ነው። የባለፈ ዘመን አልፌ ለ2015 የገባሁት በመረት ነው። ጥቅምት ወር ላይ ደረስኩት በመረት ነው። ዛሬ ላይ በመረት ነው። ቤቴ የተጠበቀው በመረት ነው። አንድ ሰው ጮህ እስቲ ምህረት ይበል። የአምላኬ ምህረት በሉ እስቲ። ለዚህ እግዚአብሔር ምህረት የእግዚአብሔር ታምራዊ መገለጥ ምልክት ነው። ምህረት ስንል የአምላክ ታምር የመገለጥ ምልክት እንደሆነ ማወቅ አለብን። ኢየሱስ ክርስቶስ ጌታ ነው። ምህረት ማለት የአምላክ ጉብኝት ማለት ነው። ምህረት ማለት የአምላክ ደግነት መገለጥ ማለት ነው። ምህረት ማለት የአምላክ ርኅራኄ ማለት ነው። ከመ ኦን ሰምባዲ ኢየሱስ ጌታ ነው። እርግጠኛ ነኝ ብዙ ክርስቲያን እንደዚህ አያስብም። የእግዚአብሔር ደግነት መገለጥ ምህረት እንደሆነ አያስብም። የእግዚአብሔር ጉብኝት እንደሆነ አያስብም። ምህረት ማለት የእግዚአብሔር ጉብኝት ነው። ለዚህ ነው ሉቃስ 1:58 ላይ ጎረቤቶቿም ዘመዶቿም ጌታ ምህረት እንዳገነና ሰምተው ከእርሷ ጋር ደስ አላቸው አለ። እኮ የኤልሳቤት ታሪክ ነው። ኤልሳቤት ልጅ ስትወልድ ኤልሳቤት እንደ ልጅ ወለድ ሲባል መልአክ ጎበኛት። የእግዚአብሔር ጉብኝት ወደ ቤቷ በመልአኩ በኩል መጣ። ምህረት ማለት የእግዚአብሔር ጉብኝት ማለት ነው። ጎረቤቶቿም ዘመዶቿም ጌታ ምህረት እንዳገነነላት ምን ማለት ነው? ጌታ ጉብኝት እንዳደረገላት ማለት ነው። ስለዚህ እግዚአብሔር ምህረት ስንል የእግዚአብሔር ጉብኝት ነው። ምንም እነሰቦች ኃጢአተኞች አልነበሩ ጻድቅና ያለን እግዚአብሔር በመፍራት የሚመላለሱ ነበሩ። በዘመናቸው የታወቁ ታማኝ አገልጋዮች ናቸው። ስለዚህ ምህረት የግድ ኃጢአት መኖር የለበትም። እግዚአብሔርም ለዮሴፍ ምህረትን አገነንለት ይላል። ምህረትን አበዛለን። ዮሴፍ እኮ አንተ ኮቱን ጥሎ የሚሄድ እኮ ነው። ኃጢአትን ቢያለ ነው። ለዚህ ለየትኛው ኃጢአቱ ነው? ኖ የእግዚአብሔር ታምር ታለ፣ የእግዚአብሔር ምህረት መገለጥ አለበት። የእግዚአብሔር የእጅ መገለጥ ታለ፣ የእግዚአብሔር ምህረት መቅደም አለበት። ለዚህ ለዘካርያስና ለኤልሳቤት ቤትም ከነበሩበት ድካም ከየተያዘ አይደለም። ሁሌ ምህረትን ስናስብ ኃጢአት ማሰብ የለብንም። ኦፍኮርስ ኃጢአተኛ ዓለም ውስጥ ነው ያለ ነው። በእያንዳንድ ነገር አንሰተም እያልኩ አይደለም። ግን ምህረት ከእግዚአብሔር ኃጢአት ጋር የተያዘ ሳይሆን ከእግዚአብሔር ስራ ጋር የተያዘ ነው። ይቅርታ ከሰው ልጆች ኃጢአት ጋር የተያዘ ሲሆን፣ ምህረት ግን ከእግዚአብሔር ታምር ጋር፣ ከእግዚአብሔር ክንድ ጋር፣ ከእግዚአብሔር ጉብኝት ጋር፣ ከእግዚአብሔር ርኅራሄ ጋር፣ ከእግዚአብሔር አሰራር ጋር የተያዘ ነው። ኢየሱስ ክርስቶስ ጌታ ነው። እኔ ልንገራችሁ ዛሬ በጌታ በኢየሱስም በምህረቱ ምክንያት ጉብኝት በቤታችሁ ላይ ይሆናል። ይቅርታን የምቀበለው በመናዘዝ ነው። ምህረትን የምቀበለው ግን የሚምር አምላክ ስለሆነ ምህረቱ በመረዳት ብቻ ነው። ለዚህ ነው ሮሜ 9:16 ላይ እንግዲህ ምህረት ለወደደ ወይም ለሮጠ አይደለም፣ ሮጠህ አታመጣው፣ አልቅሰሽ አታመጪው፣ የሚምር አምላክ ስላለ ነው። ይቅርታ ስታለቅስ የሚመጣ ነው። ላደረከው በደል ተጸጽተ ታለቀስክ ሮጠህ የምታመጣው ነው ይቅርታ። ምህረት ግን ሮጠሽ አታመጭው። ምህረት የሚምር አምላክ ስላለ ነው። ለሮጠም አይደለም ለፈለገም አይደለም፣ ከሚምር ከእግዚአብሔር እንጂ። ምህረት የእግዚአብሔር ካራክተር የእግዚአብሔር ባህሪ መገለጥ ነው እንጂ የእኔ ስራ መገለጥ አይደለም። የእኔ ጸጸትን መገለጥ አይደለም። የእኔ ጸጸት ምህረትን አያመጣም። ምህረትን የሚያመጣው በምህረቱ ላይ መደገፍ፣ መሐሪ እንደሆነ ማወቅ፣ የምህረቱን ስራ መረዳት፣ የምህረቱን አቅም ተረድቼ በዛ ምህረት ስደገፍ የእግዚአብሔር ምህረት ክንድን ይዞልኝ ይመጣል። እኔ ላለሁ በኢየሱስም በእግዚአብሔር ምህረት ጉብኝት ወደ ቤታችሁ መጣ። ጉብኝት ይሆናል፣ ጉብኝት ይሆናል። ጸሎቴ የመሰማቱ ሚስጥርም ምህረት ነው። ሌላው ምህረት ጸሎቴ የመሰማት ሚስጥር ነው። መዝሙር 66 ቁጥር ላይ ሲናገር እንደዚህ ይላል፣ ጸሎቴን ያልከለከለኝ ምህረቱንም ከኔ ያላረቀ እግዚአብሔር ይመስገን አለ። ጸሎቴን ያልከለከለኝ አለ ምህረቱን ከኔ ስላላረቀ ነው አለ። አንዳንዴ እኮ ስንጠይቅ እኮ እንደው ምን እንላለን እኮ አልሰማህንም አላረክም ስንለው እኮ መብት ያለን መስሎን እኮ ነው። እንደው በእውነት እኮ እውነት በፊት እንኳን የመጸለይ እንኳን አቅም ያገኘ ነው ምህረት መስቶልን ነው። እንደው አንዳንዴ እውነት አስተዋይ እንሁን ወገኖች፣ አንስተዋይ እንሁን። እግዚአብሔርን የመክሰስ መብትም አቅምም የለንም። አላረክም ማለት አቅም የለንም እኮ የለንም የለንም። አንዳንዴ ጴንጤነት ከእግዚአብሔር ጋር የመወዳጀት መንፈስ ስላለው እግዚአብሔር በድፍረት የመናገር አቅም ይሰጣል። ማን ሰጠ? ማን ፈቀደልህ? አበድረሃል? እውነት እዚህ ቤት እኮ እዚህ ቤት እግዚአብሔርን ያበደረ የለም፣ ከእግዚአብሔር የተቀበለ እንጂ እንደ በነፃ ራሜ። እኔ ለምን አላደረከልም ጠይቅም አላውቅም፣ ያልጠይቅም። እንደዚህ አይነትም ሞኝነት እግዚአብሔር እንዳይገባብኝ በልጅነቴን ያራገፈልኝ እንደ ሳታረግልኝ አልለውም። በምን አቅሜ
በምናቅሜ ለምን እንዳልተደረገ ለወቅ ነው ምለው እንዴት እንዳመለጠኝ እኔ እንዴት እንዳመለጠኝ ያልተደረገበትን ነገር ለማወቅ ተጣጣረው እንጂ አራረክም በያልከስም እንደዛ እንዳሉት እንደ እግዚአብሔር ነው ያበላልን ብለው ከሰሱት ይላል እንዴ ግዴታ አለበት አንቺ ነው ማብላት አው የለበትም እኮ ነው አለና እግዚአብሔር አምጥቶ ድርጭ በድርጭ ስጋ በሉ ይላል ከሰሱት ይላል እኮ እግዚአብሔር እንዴት ያበላል ብለው ብዙዎቹ ያላመጡ ሞቱ ይላል አንቺ ያለ ስጋ እየታገሉ ሞቱ ይላል ወገኖቼ ጸሎታችን እንኳን እንዲሰማ የሚያደርገው ምህረት ቀድሞ ሲወጣል ጸሎቴ መስማቱ ምክንያት እግዚአብሔር ምህረቱ በኔ ላይ ስላበዛ እንጂ እግዚአብሔር በፊቱ እንደሆነ እንድጠይቀው ምህረት ስላደረገልኝ እንጂ የመጠየቅ ሙሉ መብት ኖሮኝም አይደለም በመሰረቱ የገባው ሶታል አሜን ይላል ጸሎቴን አልከለከለኛል ምህረቱን ከኔ ስላላረቀ ነው አለ እዚህ ስለተመለሱ ጸሎቶቻችን ሁሉ ክብር ለአምላካችን ይሁን ምህረቱን በእኛ ላይ አግኝኖ ነው አረ አሜን ኢየሱስ ጌታ ነው አረ ኢየሱስ ክርስቶስ ጌታ ነው እኔ ልባርካችሁ በኢየሱስ የእግዚአብሔር ምህረት ይግነንላችሁ ምህረት ይብዛላችሁ በዚህ ወር ላይ መንፈስ የሚፈስበት ወር ነውና ለማቋርጥ እግዚአብሔር ጎበኘተ ለማቋርጥ እግዚአብሔር ቅባት መገለጠ የእግዚአብሔር ምህረት ይግነንላችሁ የእግዚአብሔር ምህረት ይብዛላችሁ